ሰላም ውድ የቲሽ ሚዲያ ተከታታዮች እንግዲህ ከዚህ በፊት በነበረው ቪዲዮ ላይ ማውዝ ስጠቀም ስልኬ ውስጥ ታይቷልና ብዙዎቻችሁ እንዴት ይሄንን ማውዝ እንደተጠቀምኩኝ ስጠይቁኝ ነበርና በቀጣይ ቪዲዮ ላይ በሚመጡት ቪዲዮዎች ላይ አሳያችኋለሁ ብያችኋለሁና ዛሬ እንግዲህ እንዴት እንደዚህ አይነት ማውዝ የተጠቀምኩ እንደነበር አሳያችኋለሁ። እንግዲህ ከመጀመሪያ የምናደርገው ይሄንን አክሰስ ማድረግ ይችላል ወይ መጠቀም ይችላል እንደ የሚለውን ነገር ቼክ እናደርጋለን። ከዛ ስልካችን ላይ እንደገባን ሴቲንግ የምትለው ውስጥ እንገባለን። ሴቲንግ ላይ እንደገባን እንግዲህ የሁላችንም ስልክ አንድ አይነት ላይሆን ይችላልና ለዛ አሁን የኦቲጂ ሰፖርት የምትለዋን ነው ስልካችን ኦቲጂ ሰፖርት እንደሚያደርግ ነው ማወቅ የምንፈልገውና ኦቲጂ ቦታው የሁላችንም የተለያየ ቦታ ላይ ሊገኝ ይችላል። ለዛ ሰርች ቦታው ላይ ገብተን ኦቲጂ ብለን ሰርች እናደርጋለን። ኦቲጂ ብለን ሰርች በምናደርግበት ሰዓት ላይ ሰርች ያደርጋል አንዴ ያለው እንግዲህ እዚህ ውስጥ ኮኔክትድ ዲቫይስ የሚለው በሚገባበት ጊዜ ኦቲጂ ኖት ኮኔክትድ ዊዝ ኦቲጂ ኬብል ፎር ኦቨር ነገር አለ። ስለዚህ ኦቲጂ የሚል አክሰስ ካገኛችሁ ማለት ስልካችሁ ውስጥ ካለ ስልካችሁ ኦቲጂ ሰፖርት ያደርጋል ማለት ነው። ለዛ ዋና የምንጠቀምባት ማቴሪያል እቺ ናት። ኦቲጂ ትባላለች። ማንኛውም ኤሌክትሮኒክስ ቤት ላይ ትገኛለች። ከ30 እስከ 40 ብር ናት። ቀላል ናት እና እቺን ከገዛም በኋላ ቀጥታ የምናደርገው ማውዝ መጠቀም ነው የምንፈልገው እና የማውዛችንን ይኖረናል የራሳችን ማውዝ የምንጠቀምበት። እሱን ካደረግን በኋላ የማውዛችን ጫፍ ላይ ወይም ዩኤስቢ የሚሰካበት ቦታ ላይ እሷ ላይ ከኦቲጂያችን ጋር እናያይዛታለን ማለት ነው። ልክ እንደዚህ እንዳያያዝናት ቀጥታ መተን ምንድነው የምናደርገው ስልካችን ላይ እንሰካታለን ማለት ነው። በምንሰካበት ጊዜ የሆነ ስሰካው ኢኔብል ኦቲጂ ኮኔክትድ ከዛ ኦቲጂውን መጠቀም ፈልጋለን የሚለውን ኦፕን ብለውና አክሰስ ሰጥቷለሁ ማለት ነው። በዛን ሰዓት ይሄው እንደምታዩት ይበራል ማለት ነው። ኦቲጂው እየበራች ነው ያለችው ላይ ስላለች ታይምስ እና እየበራች ነው ያለችው። ከዛ በቀጥታ መታለች ነው። አሁን ወደ ስልኬ ላይ ላምጣችሁ ነው። እንደምታዩት እንግዲህ ስክሪኔ ላይ የፈለኩትን ነገር መጠቀም እችላለሁ ማለት ነው። ያለ ተች ሳልጠቀም የምፈልጋቸው ነገሮች ላይ አሁን ለምሳሌ ዩቲዩብ ላይ ልግባ ብል ይኸውና ዩቲዩብ ላይ የገባሁኝ ነው። ከዛ ፓተርን ይጠይቀኛል። ፓተርን ከፈለኩኝ በአሻራዬ አለበለዚያ ደግሞ በዚህ መክፈት ይቻላል። ይኸውና ፓተርን ከፍቶልኛል። በቃ እቺን ነው ኦቲጂ ማለት ማንኛውንም ዩኤስቢ ወደ ስልካችን ሊሰካል የሚችል ነገር ነው። ፍላሽ ሊሆን ይችላል። በዚህ አይነት ኪቦርድን መጠቀም እንችላለን እና የተለያዩ ነገሮችን መሰካት እንችላለን ማለት ነው። ለዛ የዛሬው ቪዲዮ እንግዲህ ይህንን ይመስላል። እንደነዚህ አይነት የተለያዩ ቪዲዮዎችን ደግሞ እንዳቀርብ ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን እንዳትረሱ። ቻናሌ ቲሽ ሚዲያ ይባላል እና የተለያዩ ቪዲዮዎችን በዚህ ዙሪያ ላይ ይዤ እመጣለሁ። በቀጣይ ቪዲዮዎች እስከምንገናኝ ድረስ ሰላም።